በሰሜን ወሎ ዞን ከነሐሴ ወር አጋማሽ ጀምሮ ለተከታታይ 5 ቀናት ያሸንድየና ሶለል በዓል ከሚከበርባቸው ወረዳዎች መቄት ወረዳ አንዱ ነው። ሃይማኖታዊ መሰረት እንዳለው የሚገለጸው ያሸንድየን በዓል በወረዳው ፍላቂትና ገረገራ ከተሞች ልጃገረዶች በልዩ ልዩ የመዋቢያ ጌጣጌጦችና አልባሳት ተውበው በባህላዊ ጭፈራዎችና በልዩ ልዩ ዝግጅቶች በድምቀት አክብረዋል። በበዓሉ ላይ የተሳተፉ ልጃገረዶችም ከጥንት ጀምሮ ከእናቶቻቸው ሲወርድ ሲዋረድ የተረከቡትን ቱባ ባህል ጠብቆ ለማቆየትና ለቀጣዩ ትውልድ ለማስተላለፍ የድርሻቸው እንደሚወጡ ነው የተናገሩት። ይሄ ባህል እኛ እናትና አባቶቻችን የወረስነው የእኛ እናትና አባቶቻችን ታሪክ ነው። ስለዚህ እኛ ይሄን ባህል ጠብቀን ለማቆየት እኛ ባህሉ እንደወረስነው በተጨማሪ ለእኛ ለልጆቻችን ማውረስ አለብን። እኛ ለእኛ ጓደኞች ለእኛ ልጆች መምከር አለብን። እኛ ወጣቶች ይሄን ባህል ጠብቀን ካላቆየ ነው ባህሉን የሚከታተለው ሰው ስለሌለ እኛ ለሀገራችን ባህላችንና ወጋችን ጠብቀን መኖር ያለብን። አሁን ያለ ዘመን ብቻ የራሳችን ባህል ተተው እያደረግን ወደ ምዕራባዊ ያሉ ባህል እየሄድን ነው እና መጤ ባህልን በመተው የራሳችን ባህል ማክበር ይመስለኛል። ይህን ባህል ለማቆየት ማለት ነው፣ ወደፊት ለማስተላለፍ። የወረዳው ባህልና ቱሪዝም ኃላፊ አቶ አብርሃም አያሌው የበዓሉ ባህላዊና ሃይማኖታዊ እሴቶች ተጠናክረውና ጎልተው ለአካባቢው ብሎም ለሀገሪቱ ኢኮኖሚያዊ ፋይዳ እንዲኖረው እየተሰራ መሆኑን ጠቁመዋል። እንግዲህ ባህል ሳይበረዝና ሳይከለስ እንዳለ ቱባ እንደሆነ እንዲቀጥል፣ አንዴ በዓመት አንዴ ብቻ ተከብሮ እንዲቆም አይደለም የምንፈልገው። ይሄ ባህል እንዲያድግ እንዲሁም ለዩኒቨርሲቲና ለተለያዩ ተቋማት የምርምር ማዕከል ሆኖ እንዲያገለግል ነው እየሰራን ያለ ነው። በበዓሉ ላይ የተገኙት የሃይማኖት አባቶች በበኩላቸው ሀገሪቱ በርካታ ባህላዊና ሃይማኖታዊ እሴቶችና ጸጋዎች እንዳሏት ገልጸው እነዚህን ማህበራዊና ኢኮኖሚያዊ መስተጋብር ያላቸው እሴቶች መጠበቅና መንከባከብ እንደሚገባም አመላክተዋል። እኛ ኢትዮጵያውያን ብዙ ነገር አለን የምንኮራባቸው፣ የሚገልጹን፣ የሚያከብሩን፣ ከሌላው ዓለም የምንለይባቸው ብዙ ነገሮች አሉን። ባህሎቻችን፣ እሴቶቻችን፣ ቅርሶቻችን፣ የማንነታችን መገለጫዎች የሆኑትን አጽንተን መያዝ፣ በምዕራባውያን ባህል እንዳይበረዙ፣ በሌላ ባህል እንዳይወረሩ፣ የእያንዳንዳችን በዓሉን ስናከብር የሌላ ባህል ሰርጎ እንዳይገባ፣ የሌላ ባህል ተቀላቅሎ እንዳይገባ ያለንን አጽንተን መያዝ ያስፈልጋል ማለት ነው። ሻደይ አሸንድየና ሶለል በዓል በአዲስ አበባ በተለያየ ክፍለ ከተሞች እየተከበረ ነው። ይህ በዓል በአዲስ አበባ መከበሩ ባህሉን ለማስተዋወቅ ድርሻ የጎላ መሆኑን ታዳሚዎች ለአማራ ብዙሃን መገናኛ ድርጅት ተናግረዋል። ባህሉ ቀጣይነት እንዲኖረው መሰራት እንዳለበትም እንደዚሁ ተመላክቷል። ጽዮን አበበ ከአዲስ አበባ ዝርዝር አድርሳናለች። ሻደይ አሸንድየና ሶለል በአዲስ አበባ ይበልጥ ለማስተዋወቅ የአማራ ሴቶች ማህበር አዲስ አበባ ቅርንጫፍ እንግዲህ ዝግጅቱን አከናውኖ በተለያዩ ክፍለ ከተሞች ሲከበር መቆየቱ ይታወሳል። ዛሬም እንግዲህ በየአደባባዩ በደመቀ ሁኔታ ሲከበር ነበረ። እኛም የተገኘነው በየካ ክፍለ ከተማ ነው። እንግዲህ በዚህ ዝግጅት ላይ ያገኘናቸው ሰዎች ምንድን ነው ያሉን? ይህ በዓል እንደዚህ በአደባባይ መከበሩና በአዲስ አበባ መተዋወቁ የእርስ በርስ ግንኙነትን ለማጠናከርና እንደዚሁም ደግሞ ባህሉ ይበልጥ እንዲተዋወቅ ያስችላል ሲሉ አንስተዋል። ዘንድሮ እንደምታዩት አሸንድዬ በዓልን በአደባባይ ላይ ነው ያከበር ነው። በአደባባይ ላይ የተከበረበት ምክንያት ኦሪጂናል ባህሉ የሚከበርበት አካባቢ ባህሉ ራሱ የሚከበረው የቤት ውስጥ ባህል አይደለም፣ የአደባባይ ባህል ነው። ባህላችን እስከዛሬ ይገርምሻል ተደብቆ ነበረ። ለዚህ ነው ዛሬ በአደባባይ ወጥተን በዚህ ለውጥ ያገኘነውን መብታችን እንጠቀም በሚል እዚህ አደባባይ ወጥተን የምታይን እና ባህላችን ሴታችን ከማስተዋወቅ አንጻር ከፍተኛ ለውጥ ሚና አለው ብለን እናስባለን። ሲጨፍሩ አለባበሳቸው ደስ ይላል። እኔ እንደዚህ አልጠበኩትም። ይሄ የማከብረው ገና መጀመሪያዬ ነው። እንዳሰብኩት አልነበረም። በጣም ደስ ይላል። አጨፋፈራቸው ደስ ይላል። አለባበሳቸው ደስ ይላል። ደግሞ ለአማራ ሕዝቦች በሙሉ እንኳን አደረሳችሁ እላለሁ። ሕዝባችንንም በአንድነት ያቀራርብልን። በአደባባይ መከበሩ ደግሞ ለአካባቢውም ለአገባም ድምቀት ይሰጣል። ሁሌ ያው እኛም ባህላችንን እያስተዋወቅን ነው። የተለያዩ ባህሎችን አይቻለሁ ከእኔ የተለየ እና ደግሞ ያው እንዴት እንደሚከበርና አንድነታችንንም አይቻለሁ። ሻደይ አሸንድየ ሶለል እንዲህ በፌስቲቫል ደረጃ መከበሩ ለክልሉም የክልል በዓል ሆኖ እንደ ሀገር ትልቅ ፋይዳ አለው።
ይሄ ሰላም ምስክርነት ነው። ይሄ ባህል ማለት ነው። የሀገሪን ባህል በደንብ እንዳል እየተረሳ ነበር አይደለም? በከተማ ደረጃ በገጠር ደረጃም እየተረሳ ነበር። አሁን ማንነት መግለጫ ነው። የአማራ ሴቶች ማህበር ስራ አስፈጻሚና የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስም ምንድን ነው ያሉት? ይህ በዓል እንግዲህ እንደዚህ በአደባባይ መከበሩ ትልቅ ጥቅም ነው የሚኖረው። የአማራ ሕዝብ ታሪክ ማንነትን ከማስተዋወቅ ባሻገር እንደ ባህል ለማሳደግ ደግሞ ከፍተኛ ሚና እንደሚኖረው አስታውሰዋል። እንግዲህ ከዚህ ባሻገር በዚሁ በዓል ላይ ያገኘናቸው ታዳሚዎችም ቀጣይነት እንዲኖረው ጠይቀዋል። ደስ ይላል። ሁሌ በየአመቱ እንደዚህ ቢከበር ባህላችን ነው እና ወደፊትም ለትውልዱ ለማስተዋወቅ የቆዩ ባህላችንን በጣም ጠቃሚ ነው። እንደገና ደግሞ ለቱሪስቶችም መሳቢያ ይሆናል። በዓሉ ቀጣይነቱ ያጠራጥራል፣ ይቀጥላል። የሻደይ አሸንድዬና ሶለል ዝግጅት በየክፍለ ከተማው እንግዲህ በደመቀ ሁኔታ ሲከበር ቆይታ አድርጓል። ነሐሴ 19ም በሚሊኒየም አዳራሽ በባህል ፌስቲቫል እንዲሁም በተለያዩ የሙዚቃ ድግሶች የሚከበር ነው የሚሆነው። ዝግጅቱ እስከ ነሐሴ 30 ቆይታ ያደርጋል። ለአማራ ብዙሃን መገናኛ ድርጅት ለተጠናከረው ዘገባ ጽዮን አበበ አዲስ አበባ። የሻደይ አሸንድዬና ሶለል ባህል ሃይማኖታዊ ስርዓትን የተከተለ በመሆኑ ስርዓቱ የሚከውኑ ልጃገረዶችን መደገፍ ይገባል ብላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ባህሉ በባህር ዳር ለሁለተኛ ጊዜ በሚከበርበት ወቅት ከ700 በላይ ልጃገረዶችና ወጣት ወንዶች ይታደማሉ ተብሎም ይጠበቃል። የባህር ዳር ከተማ አስተዳደር ባህልና ቱሪዝም ስፖርት መምሪያ በበኩሉ እንግዶችን ተቀብሎ ለማስተናገድ ዝግጅቱን ማጠናቀቁን አስታውቋል። ማማነሽ ገኔ በዚህ ጉዳይ ላይ ተጨማሪ አላት። በተለያዩ አካባቢዎች የተለያየ ስያሜ ያለው የሻደይ አሸንድዬና ሶለል በዓልን ለማክበር ሃይማኖታዊ ትርጓሜና ባህላዊ ክዋኔ እንዲሁም እንግዶችን በማስተናገድ በኩል ያለውን ዝግጅት በተመለከተ የአማራ ክልል ባህልና ቱሪዝም ቢሮ፣ የባህር ዳር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልእክት አስተላልፈዋል። ልጃገረዶች የሚያደርጉት የአሸንድዬ ቅጠል በቅድስት ድንግል ማርያም እርገትና ተንሳኤ የመላእክትን ክንፍና ሽብሸባ የሚያወሳ ነው። ይህንን የእርገት መታሰቢያ ምክንያት በማድረግም ልጃገረዶች በየአመቱ ያከብሩታል ነው ያሉት መምህር አረጋዊ። ታዲያ በዓሉ ከሃይማኖታዊ ትርጓሜ ባለፈ አንድነትንና ህብረትን የሚያስተሳስር በመሆኑ ተጠናክሮ መቀጠል እንደሚገባው መምህር አረጋዊ በርሁን ይናገራሉ። ሶለል አሸንድዬ የምንለው የምናከብረው በተለይ ከመቤታችን ትንሳኤዋንም እያበሰሩ መጪውን ዘመንም አብረው በዚያው እያበሰሩ ነው እህቶቻችን እየነገሩን ያለ ማለት ነው። በዓሉ ልጃገረዶችን በስነ ምግባር የሚቀርጽ በመሆኑ ማበረታታት ይገባልም ብለዋል። እነዚህ ልጆች ለቤተ ክርስቲያኒቱ ትልቅ ሀብት ናቸው። የቤተ ክርስቲያኒቱን ስርዓት ነው እየገለጹ ያሉት። ቤተ ክርስቲያኒቱ ነበረችን ማስተማር የነበረባት ነገር ግን ቤተ ክርስቲያኒቱ ይህን ባላደረገችበት ሁኔታ ማህበረሰቡ ይህን እየረሰው ከመጣው በኋላ አሁን ላለው መነቃቃት፣ አሁን ላለው ትንሳኤ ምክንያቶቹ እነዚህ ናቸውና ልጆቹን ሊደገፉ ሊበረታቱ ራሳቸውንም ካልባሌ ነገር እንዲጠብቁ የመጠበቂያ መንገድም ነው ማለት ነው። በአሁኑ ሰዓት በዓሉ ከሃይማኖታዊ ክዋኔ አልፎ የህዝብ በዓል እየሆነ መምጣቱንና የልጃገረዶች የነጻነት ቀን ነው ያሉት ደግሞ የአማራ ክልል የባህልና ቱሪዝም የህዝብ ግንኙነት ኃላፊ አቶ ኃይለ ኢየሱስ ፍላቴ ናቸው። በበዓሉም ከ700 በላይ ልጃገረዶችና ወጣት ወንዶች ይታደማሉ ብለዋል። በዓሉ በፊት ከነበረበት ከመጥፋት አደጋ ወጥቶ በአሁኑ ጊዜ በትልቁ የህዝብ በዓል እየሆነ ነው ያለው። ለሁለተኛ ጊዜ በዘንድሮ ዓመት በዚሁ በባህር ዳር ከተማ ነሐሴ 19 ይከበራል በድምቀት ነሐሴ 19 እና 20። ይህም ከ700 በላይ የሚሆኑ ልጃገረዶችና ወጣት ወንዶች ከመላው የአማራ ክልል በተለይም ከ9 ዞኖች የተውጣጡ የባህል አምባሳደሮች ማለትም ልጃገረዶች በባህር ዳር እንዲታደሙ ይደረጋል። በክልል ደረጃ በባህር ዳር ከተማ ለሁለተኛ ጊዜ ነሐሴ 19ና 20 የሚከበረው ይህ በዓል ባህላዊና ሃይማኖታዊ ትውፊቱን ጠብቆ እንዲከናወን ዝግጁ መሆኑን የባህር ዳር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋ ነግረውናል። ለበዓሉ የሚታደሙ እንግዶችን ተቀብሎ ለማስተናገድም በቂ ዝግጅት መደረጉን ተናግረዋል። እነዚህ እንግዶች ሲመጡ መግቢያው ላይ በስነ ስርዓት ተቀብሎ ማስተናገድ የሚችሉ ልጃገረዶች ወይም ደግሞ ከከተማው የተውጣጡ ሴት እህቶች እናቶቻችን
ተገቢ ቅድመ ዝግጅት እያደረጉ ይገኛሉ። አጠቃላይ እንደ ባህር ዳር ከተማ በቂ የሚባል ዝግጅት እያደረግን እንገኛለን። የተከበራችሁ ተመልካቾቻችን እስካሁን በተከታታይ ለእናንተ ስናደርስ የነበረው የሻደይ አሸንድዬና ሶለል ባለን የተመለከቱ ዘገባዎችን ነው። ወደ ሌሎች ዘገባዎች ከመላፋችን በፊት ተሽ እንግዲህ ዘንድሮን የሻደይና ሶለል ባለ አከባበር እንዴት አየው? ልክና አብታው መቼም እዛው ስፍራው ድረስ ሄደን ከባሉ ጋር ባንታደምም የአማራ ቴሌቪዥን ቤታችን ድረስ አመጣውታል። አዎ፣ በቀጥታ ተከታተልን ነበር። ከጊዜ ወደ ጊዜ እየደመቀ ባህሉ በጣም ፕሮሞት እየተደረገ ነው የመጣው። እንግዲህ ተስፋ አደርጋለሁ ወደ ኢኮኖሚያዊ ተጠቃሚነት ማደግ እንደሚችል ማለት ነው። ልክ ነው። ከዛም ባለፈ እንደዚህ አይነት ባህላዊ ክንውኖች የሀገርን አንድነት ከማጠናከር ባለፈ የሀገርን ኢኮኖሚና የሀገርን ባህል ውርርስ በመፍጠር ነገ ከነገ በኋላ የሻደይ አሸንድዬና ሶለል በዓል የአማራ ክልል ብቻ ሳይሆን የመላው ኢትዮጵያውያን ሀብት ብሎም የአፍሪካና የዓለም ሕዝብ ሀብት ቅርስ ሆኖ ተመዝግቦ እንግዲህ ብዙ ጎብኚዎች ከተለያዩ የዓለማችን አጽናፋት እንደሚጎርፉበት እንጠብቃለን። ሀብት ይህንን ለማድረግ እንግዲህ የሚመለከታቸው አካላት በተለይ መንግስትና ህብረተሰቡ በደንብ በቁርጠኝነት መስራት አለባቸው። በማይዳሰስ የዓለም ቅርስ ከተመዘገበ እንዳልከው በርካታ የቱሪዝም መስህብ ስለሚኖር ለኢኮኖሚ የሚኖረው ጠቀሜታ ልሳይታለም የተፈታ ነው እና ሁላችንም በትኩረት እንስራ ማለት ነው። ወደ ዘገባችን እንለፍ። በነ ብርጋደር ጀነራል ተፈራ ማሞ የክስ መዝገብ ላይ ፖሊስ ለጠየቀው ተጨማሪ ጊዜ ቀጠሮ ይግባኝ ውሳኔ ለመስጠት የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ለነሐሴ 17 2011 ዓመተ ምህረት ማለትም ለነገ ተለዋጭ ቀጠሮ ይዟል። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በነ ብርጋዴር ጀነራል ተፈራ ማሞ የክስ መዝገብ ላይ ተጨማሪ የምርመራ ጊዜ እንዲሰጠው የምርመራ ቡድን በጠየቀው ይግባኝ ላይ ውሳኔ ለመስጠት ለነሐሴ 16 2011 ዓ.ም ቀጠሮ ሰጥቶ ነበር። ነገር ግን ምርመራ ቡድኑ ለጠየቀው ተጨማሪ የጊዜ ቀጠሮ ይግባኝ መርምሮ ውሳኔ ለመስጠት ተጨማሪ ጊዜ ያስፈልገኛል በማለቱ ለነሐሴ 17 2011 ዓ.ም ለነገ ተለዋጭ ቀጠሮ ተሰጥቷል። ይህ በእንዲህ እንዳለ ከሳሽ አካል የነበረውን ክስ በማንሳቱ የኮሎኔል አለባቸው ብዙነህ ክስ ተቋርጧል። ባልደረባችን ዘላለም አስፋው እንደዘገበው